ሰላም እንደምን አላችሁ ውድ አቢሲኒያ ሚዲያ ቤተሰቦቻችን። በዛሬው የጎርሻ አቢሲኒያ መሰናዷችን ይዘንላችሁ የመጣ ነው ዘወትር ቀዳሜ የታተመች በሚትወጣው የፍትህ መጽሔት ላይ የበጌምድር ፍየሎች የሚለውን በጋዜጠኛ ተመስገን ደሳለኝ የተጻፈውን ጽሑፍ ይሆናል። አብራችሁን ቆዩ። የበጌምድር ፍየሎች በተከዜ ፖለቲካ የሚወከለው በጌምድር የሽዋን ያህል የሰህበት ማዕከል ነው። ህወሓት 40 አመት ተፈልጦበታል። ሱዳንና ኤርትራ ውለው አድሩበታል። ለዚያ ሁሉ ወራሪም በርሙዳ ነበር። ደርቡሽና ግብጽ የመስመጥ ሃትሪክ ሰርተውበታል። መሐዲስትና ሶላቶ ተዋድቀውበታል። ኦነግና መንፈስ ተጋሪዎቹ ደግሞ ለሀገራዊ ትርክት ሪሸፍል መተክተክ ከጀመሩ ሰንብቷል። እዚህ ጋር ሃይማኖትም ደባል መግባቱን አስተውሰን እንቀጥል። ህውሃት በጌምድርን ዜግነትን ጥሎ ተጋሩን አንጠልጥሎ መዳፈሩ አሰቃቂ ዋጋ አስከፍሎታል። ሰተት ብሎ የገባበት ሴቲቱ መራን ቀጥቅጦ ዳንሻን ድራሹን አጥፍቶ ጠገዴን ጠራርጎ ጠለምትን አጨልሞ ሰቆጣን አስቆጥቶ ባላማጣ አልምጦ መራራውን ጽዋ ከመጎንጨት አላመለጠም። ለቋንቋ ነጻነት ታገለን የሚለው የነመለት ዜናዊ የሙግት ጠገግም በትግርኛ ለሚቀኘው ወልቃይት ራያ አሊ ኬሚካል ሆኖ ቆይቷል። ታሪካዊ ባለቤትነቱንም በዲሞግራፊ ለማጽዳት የቀመረው ስትራቴጂ በትራጀዲ ተቋጭቷል። የየዋሆቹን የበግምድር ሸረቦና ሸብሮ በፍየሎች ከመወረሩ በዘለለ የቅማንት ፖለቲካን ተክሎ አጽድቆበታል። አገሪቱን የተሸከሙ አእማድን በናደ አንድነቷን የጸናበትን አደራ በበላ የትብብር መታመንን በከዳ ህልዮቱ ወጥሯድ ክሞታል። ከታሪክ አቆች በተረዱ ትርክቶች አወናብዶ ፈሽቶበታል። ጥያቄው ያ ሁሉ ክፋቱ ከብርሃናማ ወነታዎች ከመላተም ስለምን አልታደገውም ነው? ወዮ ተረኛ ነኝ ለሚል ስብሃት ነጋና ይርጋዱ ባለ ጥቋቁሮሸቶችን በነጫጭ ጥርሶች ማፍካት የሥራው ባህሪ ነው ይሏል። ከአዚም መስፍን ተጋሽቶ በመለስ ዜናዊ የመደነት ጥበብን ተክነዋል። የዛሬና ያደርገውና በተቀናቃኞቻቸው ቀብር በናቋቸው አወዳደቅ የተሳለቁ ከባድ ሚዛን አቦይ ስብሃት ነጋ በቤተ መንግስት ዱለታ የተራቀቀ ነው ይላሉ የውድቡ ጓዶች። በትግራይና በኢትዮጵያ ጣፈንታ ለ40 አመት ፍርደ ገምድል ዳኛም ነበሩ። እነሽ መለስ አብዲሳ ቁማር ብለው በስሙ የጠሩት ፖለቲካን የአቦይ መዝገበ ቃላት አንዳንዶች ይበልጥ እኩል ናቸው ብሎ ይፈተዋል። የአራት አስርታት አጫዋወታቸው ይዘቱ እንጂ ቅርጹ አንድ ነው። እጆቻቸው በካቴና ታስረው የአሰሪ ፈገግታ የሚያሳዩ ለጋሰው ምስኪን ከሩ ክፍለ ዘመን በላይ እንደ ልቡ ሆነው የገዙት ስብሃተ አጤ የንጉሳዊው አስርት ሙታመት ተዘክሮም የአማራ ጨቋኛ አገዛዝን የሚታገሉ 100 ሺህ ወጣቶችም አታሎ ማሸፈቱን አሳክተዋል። ኦርቶዶክስ ቤተክርስቲያንን ለማንኮታኩት ብዙ ድንጋይ ፈንቅለዋል። ሊቃኑ የሃይማኖታችን ጣላት አቦይ ናቸው ሲሉ ሼባው ሙዲ ይዛሉ። ለኦርቶዶክስ ለኦርቶዶክስነቱማ እኔም ትልቅ እህቴም ክርስቲና የተነሳ ነው አክሱም ጽዮን ነው። አቦይ እንዲናቸው አራምባና ቆቦ ወአባታቸው ፊውዳልነት እየኮሩ የፊውዳል ስርዓቱ ያማራ ነው ሲሉ የማይደነቃቀፉ ያጼ ዮሐንስን ንግስ አጽድቀው ያጼ ሚኒሊክን የሚኮንኑ ብጽ የመገንጠል ተራነትን ከሶቪየት ህብረት ሲበደሩ ከመስኮ በለሳ ከጆሴፍ ስታሊን ይርጋዱ ባለ ይቀርባቸው ነበር። ይርጋ የዘመናዊ ትምህርት ደጃፍ ባይረግጥም በኢትዮጵያ አንድነትም ሆነ በማህበረሰብ መስተጋብር ደመነፍሳዊ ዕውቀቱ ይጠልቃል። ጂኦፖለቲካን በነባሩ ብያኔ ያፍታታል። ለፖለቲካና ለኢኮኖሚ መንትያነትም ደሳለኝ ራማቶን አይጠይቅም። ሶሻሊዝምን ከማህበረ ስላሴ ገዳም እንጂ ከማሌሊት ብብት አልፈቀፈቀም። አቦይና ህወሓት 40 አመት ተናንቀው ይወደቁበትን የበጌምድር ፖለቲካን ጎንደር ሽሩሩ ይለዋል ወይም ይተነትነዋል ይዘፍነዋል ብሎ ማካተትም ይቻላል። ታይን ሲንቆረቆር የመተማ ሰሊጥ
ታይን ሲንቆረቆር ያብድራፊ ሰሊጥ የሁመራ ሰሊጥ የሁመራ ሰሊጥ ነጭ ፋጅበታል እኔውት እኔውት የሁመራ ሰሊጥ ቢጭኑ ታይከብድ ባህር ማዶ ሂዶ ያመጣል ወለደ ያንዲት እናት ልጆች መሆናችንን አውቀን ጎሳና ሃይማኖት ሳይከፋፍለን ተባብረን ከተጋን በንጹህ ልባችን እጅግ ደስ ይላታል እናት ሀገራችን ይሄ ሰው አማራ ይሄ ሰው ትግሬ ነው ይሄ ሰው ኦሮሞ ይሄ ሰው ጉራጌ ማለቱን ትተን የኢትዮጵያ ልጆች አንድ ላም ገዝተን ወተቷን ጠጥተን ስጋዋን በልተን ቆዷን ተካፍለን የሚነካን የለም እንተባበር ጉድ እኮ ነው ተካፍለን እንብላ ተባብረን እንስራ ያንድ እናት ልጆች ነን ግብዣ ተወግዞ ተይደሜ ተይደሜ በደም ማፍሰስ ተቀየረ ከቅያሪውም ጋር ዘረኝነት በተራማጅ ሀቲት ተበይኖ ግፍና መከራ የበጌምድር መለዮ ሆኑ። በነገራችን ላይ የአቦይን ቃለ መጠይቆች ንግግሮች የተከታተለ ሀፍረትን ተከናንቦም ቢሆን በህይወት መቆየት የሚል መርህ እንደነበራቸው ይረዳል። በ1990 ዓመተ ምህረት የኤርትራ ወረራን ለመቀልበስ የተደረገውን ጦርነት የተቃወሙበት ምክንያት ከጋዜጠኛ ዮናስ በላይ የትግራይ ህዝብ ወያኔዎቹና ሽፍቶቹ መጻ ለማሳያነት ቀሰው የዛላምበሳ መሬት አይደለም አመት ለማይሞላ ጊዜ ለምን 20 አመት አይቆይም በጠላትጅ እነሱኮ ድንበራችንን እናስከብር የሚሉት አንዲትም ለሊት አናድርም እኮ ነው ያሉት ከዚህ የባሰ ኢትዮጵያ ተቀደማል ክብር እንጀራ አይሆንም በስሜት ሀገር አይመራም አካኪ ዘራፍ እኮ ነው የተባለው ክብር ነው የበለጠው ከእንጀራ ክብር ከትንባሁም ያነሰ ነው መለስ ዜናዊ ግን እድለኛ ነበር አሁን በጌምድር የተፈጸሙ ወንጀሎችን ወደ መዘገቡ እንለፍ ታህሳስ 2 ቀን 2013 ዓመተ ምህረት ነው ወደ ወልቃይት ጠገዴ ሴቲቱ መራዞን እየተጓዝን ነው ጦርነቱ ገና አልተጠናቀቀም ከህዋት ሰራዊት የሚበዛው ሸሸ እንጂ አልተደመሰሰምና ከፍ ያለ ስጋት አንዣቧል ከተሳፈርንበት መኪና ፊት የታጠቀ የልዩ ኃይል ቲም መትረየሱን ፒክአፕ ላይ ጠምዶ ይከንፋል ወደ አካባቢዎቹ ለመሄድ ጎንደር መግባታችንን የሰሙ ሐላፊዎች ተቆርጦ የቀረ የጁንታው ወታደር በየበረሃው ስለመሸገ አደጋ ሊያደርስባችሁ ይችላሉ በሚል ነው ጥበቃ የመደቡት ከምሳ በኋላ ዳንሻ ደረስን በከተማው የሚታየው ግርግር ከቀናት በፊት ጦርነት የተካሄደበት አይመስልም በአጃቢዎቻችን ምሪት ጎንደር ሆቴል ጎራ አለን ከህንጻው ጀርባ ያለችው ጠባብ ግቢ በሰው ብዛት ተጨናንቃለች አንዲት ፈረንሳዊት ጋዜጠኛና ረዳቶቿ አራት አዛውንቶችን ይነተርካሉ ፈጠን ብለን ባዶ የነበሩ ወንበሮች ላይ ክብ ሰርተን ተቀመጥን ብዙም ሳይቆይ አዲሶቹ የዳንሻ አስተዳደሮች ተቀላቀሉን ዘግየት ብሎ ደግሞ አንዲት ሴትና ሁለት አርሶ አደሮች ተጠርተው መጡ ጨለማው በርትቶ ወደ ማረፊያችን እስከናዘግም ያለፉበትን ህማማት በጭንቀስ እናዳምጣ መሸን አንዳንዶቹ በጽሑፍ ለመግለጽ እንኳን ይሰቀጥጣሉ። በማግስቱ ጠዋት ወደ ማዘጋጃው ግቢ አምርተን አዲሱን ከንቲባ ክብሮ ምን አገኘ ነው ከኔ ጋር እንተዋወቃለን። በ30ዎቹ መጀመሪያ ያለው ወጣት ነው። ለተወሰኑ የአካባቢው ነዋሪዎች ቃለ መጠይቅ ማድረግ እንደምንፈልግ ነገር ነው። በግማሽ ሰዓት ውስጥ 15 የሚሆኑ ጤስ፣ ሼህ፣ አዛውንቶችና ወጣቶች ያሉበት ሰዎችን ሰበሰበ። ከጓደኞቼ ጋር መቅረጸ ድምጻችንን ይዘን ተቀራመትናቸው። ከዳንሻ አቡነ አረጋዊ ቤተክርስቲያን አስተዳዳሪ መምህር ሰለሞን ጋር ወግስን ጀምር አፍታልቆየንም። እጅና እግራቸው ታስሮ ወደ ገደል የተወረወሩ አንገታቸው በኮማንዶ ተቀሽቶ የተገደሉ ወጣቶችን በስም እየጠሩ በሐዘን ያወራሉ። አርበኛውን ሁሉ እያደኑ ሌባ ነው ሲሰርቅ ያዝነው እያሉ አይናችን እያየ በጥይት ገደሉት። እዚህ ምን ያልደረሰ ጉድ አለ? የቄስ ሚስት ሳትቀር በግድ ያስረግዛሉ። ከወራት በፊት ደግሞ የቤተ ክርስቲያን ቋንቋ ትግሬኛ ነው ብለው መጽሐፈ ስንክሳር ሃይማኖተ አበው የቅዳሴ መጽሐፍ የሚያዘጋጀው ከየወረዳው ቤተ ክህነት ሁለት ሁለት ሰዎች መርጠው ሁሉም ነገር አልቆ ነበረ። መቼም የወረዳው አስተዳዳሪ ኢሳያስ መርዞ ለህዝብ ያለውን ንቀት አይጣል ነው። በየመድረኩ የወልቃይት ጠገዴን መሬት እንጂ ህዝቡን አንፈልገውም የሚለው በግልጽ ነው። በ1959 ዓመተ ምህረት በተመሰረተችው ዳንሻ ከተማ ያገኘናቸው ነዋሪዎች የተፈጸመውን ግፍና መከራ በስም በቀንና በቦታ እየጠቀሱ መዘርዘር አልቸገራቸውም።
ማዋቅራዊ መድሎም ከመላገሪቱ የከፋ እንደነበረ የማስረጃ ነዶ ከመረዋል። 80 በመቶ የዳንሻ ኗሪ ተጋሩ ባለመሆኑ የሁለተኛ ደረጃ ትምህርት ቤትና ሆስፒታል የተሰራው በ1986 ዓመተ ምህረት የተቀነሱ የህዋት ታገዮች ብቻ እንዲሰፍሩበት በተቆረቆረው ዲቪዥን በሚባል ቦታ ነው። ከመሃል ዳንሻ 20 ኪሎ ሜትር ይርቃል። ወጣቶቹ እዛ ድረስ ቢኳትኑም በአፍ መፍቻ ቋንቋቸው እንዲማሩ አልፈቀዱላቸውም። ከኢኮኖሚ ተጠቃሚነት አኳያም ከአፓርታይድ ስርዓት የተገለበጡ ስልቶች በብዛት መተግበራቸው መረዳቱ ያዳግትም። ቴፕ ሪኮርደሩ ከመምህር ሰለሞን ወደ ትግራዋዩ አቶ መኮንን ነጋ ኃይለ ጊዮርጊስ ዞረ። የተወለድኩት በትግራይ ክፍለ ሀገር በሽሬ አውራጃ ነው። የትግራይ ሰው ነኝ። የቀድሞ የሰራዊት አባል ሆኜ ኤርትራ ነበርኩኝ። 83 ላይ እነሱ አሸንፈው ሲገቡ እኛ ወደ ሱዳን ተሰደድን። በ1987 ዓመተ ምህረት ከፈለጋችሁ መግባት ትችላላችሁ ሲባል በቀይ መስቀል በኩል ወደዚህ መጣው። ከዛ በኋላ ወደ ተወለድኩበት ሀገር ብዙም አልሄድኩም። ሲያመቼ ተደብቄ እናቴን አይቻት መለስ ነበር። ብቻ አንዱ ሲታሰር አንዱ ሲመታ እንደዚህ ይያልን እስካሁን ቆይተናል። ዳንሻ የወልቃይት ጸገዴ ህዝብ እየተባሉ የሚጠሩ አረንጓዴ ቢጫና ቀይ ብለው በማመናቸው ቤትም መሬትም እንዳይኖራቸው ተደርጓል። ዳንሻ ላይ መኖር ከባድ ነው። እኛ ችግሩን ስንታገል ኢትዮጵያዊነት ምን ማለት እንደሆነ የማይገባቸው አንዳንድ ሰዎች አሉ። ተወያኔ ለራሱ ጥቅም ነው የሚያታለላችሁ፣ ወያኔ የሚሰራው ስራ ለራሱ ነው ሲባሉም አልሰሙም። እነዚህ ለታይልታይ የሚሉት የአድዋ ተወላጆች ናቸው። በርግጥ እኔም ከእኛ ጋር ብዙ ነገር መስራት ትችላለህ ብለው አባብለውኝ ስላልተቀበልኳቸው መኮንን በፊት ደርግ ነበር አሁን ደግሞ አማራ ጋር ነው ፋኖ ነው ይያሉ ሲገርፉኝ ሲያስሩ ይኖረዋል። በወልቃይት ብዙ ግፍ ተሰርቷል። ስንትና ስንት የወልቃይትና የሽሬ ህዝብ ተበልቷል። አዳዲ ከመትባል እኔ ከተወለድኩባት ከተማ 100 ሰው አልቋል። ከእነዚህ ውስጥ አታርዳይ ማታና አብርሃም የማታ ወንድማማቾች ናቸው። ገዝዬ ሳህሌና መብርሃት ሳህሌም ወንድማማቾች ናቸው። ከቤት አውጥተው ወስደው ራሸኗቸው። የእነሱ ልጆች 2-3 ዲግሪ ሲይዙ የልጅ ልጆቻቸው ትምህርት ሲጨርሱ የኛ ግን እስካሁን አልጨረሱም። እኛን የሚያጠቁንና የሚያፍኑን አማራ ጣላት ነው ይያላችሁ አታጣሉን ታውን ስለምንል ነው። ወልቃይት ጸገዴን የኛ እናደርጋለን ብለው ያሰቡት መጀመሪያ ሳይውት ነው። ይሄማ አመች ነው። ትላልቆቹን አጥፍተን አዲስ የሚወለዱትን በእኛ ስራ አድርገን አሳድገን እንቀጥለዋለን ብለው ነው። እኔ ወልቃይት ጸገዴን የማውቀው ቢትወድዳዳነ ሲያስተዳድሩት ነው። የትግራይ ህዝብን እንደዚህ የሰይጣን ስራ እየሰሩ ሳያጣሉትና ሳያጋጩት በፊት ቢትወድድና ልዑል መንገሻ ሲገናኙ የወልቃይት ጸገዴና የትግራይ ህዝብ በገበያ እንኳን እየተገናኙ ሐሳብ ለሐሳብ እንዲለዋወጡ መንገድ እንጥረግላቸው ብለው ነው የሽሬ መንገድ የተሰራው። ተከዜ ምላሽም ወልቃይት ጸገዴ ወረዳ ዳባት አውራጃ ጎንደር ክፍለ ሀገር ተብሎ ነው የሚጠራው። አሁን ሁላችንም ስጋት የለብንም። ወልቃይት ጸገዴ መሬቱን ሲረከብ ከእነሱ ጋር አብረን ተረክበናል። ከወያኔዎቹ ጋር የእናንተ አይደለም ብዬ ስከራከራቸው ነበረ። አሁን ደግሞ ለወልቃይት ጸገዴ መሬታችሁን እንኳን በሰላም አገኛችሁ ተባብዬ ከወንድሞቼ ጋር አብረን እየኖርን ነው። ህዝቡ የአካባቢ ሚሊሻ ሲመርጥ በቅድሚያ መርጦ ያስጣጠቀው እኔን ነው። ዳንሻ በአንድ ፎቶ ቤት 300 ገጀራ ተደብቆ መገኘቱንና ለዘር ተኮር ጭፍጨፋ መሰናዶ እንደነበረ ከአስተዳዳሪዎቹ ሰምቻለሁ። ብቻ የዳንሻው ጫፍ የወጣ ጭካኔ ተዘርዝሮ ስለማያልቅ አክሱም የተወለዱት ተጋሩ አቶ ፍስሐ የተናገሩትን እያነበባችሁ ወደ ሁመራ ተከተሉ። የትግራይና የአማራ ህዝብም ምንም አይነት ያለመግባባት ችግር የለበትም። ህወሓት ነው አማራ ተደራጅቶ እንዲህ ሊያደርግህ ነው፣ ይሄ እኮ ነገ የሚገልህ ነው፣ ነገ የሚያጠፋህ ነው፣ ከአሁኑ ጀምሮ ተቃወመው እያለ በጭንቅላት ይጫወትብን የነበረው። በመንገዱ ግራና ቀኝ የተቃጠሉ ታንኮችና ወታደራዊ መኪናዎች፣ የወደቁ አስክሬኖች በብዛት ይታያሉ። መቀሌ ከተያዘ ቀናቶች ቢያልፉም የሟቾች ቡድን አልተነሳም። ህወሓት እንደ ምሽግ የተገለገለበት የባከሩ ኢንዱስትሪ ዞንም ተቦዳድሷል። በመኪናው መስኮት የሚታየው የእርሻ መሬት መጨረሻው የት እንደሆነ ማወቅ ይቸግራል። ሄዶ ሄዶ ከሰማያዊ አድማስ የሚገጥም ይመስላል። መቼም እንዲህ አይነቱ በአፍሪካ ምርጡ የእርሻ መሬት
ወደፊትም ማጋደሉ አይቀርም። በተለይ ደግሞ ዛሬ ድረስ ለበጌምድር ጂኦፖለቲካ የተሰጠው ትኳሬ ለኢኮኖሚ ጠቀሜታው እጅግ ያነሰ መሆኑ መዘዙን ተራዛም ያድርጎታል። ከአራት ኪሎ ከመራቁም ባለፈ በበዛ በቸልታ መታየቱን ይዘ የሰሜን ፖለቲካ ማዕከላዊነቱንም ሆነ ከግብጽ በሱዳን ማጎራበቱን አስተውሰ በተከሸው ኤርትራን መንካቱን ስታሰላበት ዋነኛው የኢኮኖሚ ገዢ መሬት ይሆንባል። በዚህ ላይ ከውስጥም ከውጭም ማዕከላዊ መንግስቱን ማናነቅ ለሚፈልግ አክለሲል ነው። ከቀኑ 6 ሰዓት አካባቢ ኢትዮጵያ ኤርትራና ሱዳን ወደሚዋሰኑባት ሁመራ ገባን። ሁሉም ነገር ጸጥ ረጭ ብሏል። በዚች በቀጠናው ቁልፍ ከተማ የሰው ዘር ይኖርበታል ብሎ ማመን ይከብዳል። መንገዱ ባዶ ነው። በጣት ከሚቆጠሩ ሆቴሎች፣ ምግብ ቤቶችና ፉል ቤት በቀር የመንግስትም ሆነ የንግድ ተቋማት ተዘግተዋል። የመኖሪያ ቤቶችም ደጃፎች ተቆልፈዋል። በከተማይቱ ከባድ ጦርነት ከተካሄደ ወር እንኳን እንዳልሞላው ለማያውቅ እንግዳ 3 አገራትን ቀርቶ 3 ቀበሌም የምትዋስን ባይመስለው አይፈረድበትም። በነገራችን ላይ ከተጓዝንባቸው ከተሞች ከባህር ዳር በቀር እንደ ሁመራ በፕላኔት ተቆረቆራ ለማየቴን ሳልጠቅስ ማለፉ ይቸግረኛል። ማረፊያችንን ካደላደልን በኋላ 300 የሚሆኑ የከተማው ነዋሪዎች ከአዲሱ አስተዳዳሪዎች ጋር በወቅታዊ ጉዳይ ውይይት ወደሚያደርጉበት አዳራሽ የሄዱ ጓደኞቼ በድምጽ መቅረጫ ካስቀሩት ምስክርነት ውስጥ ቀንጭበን እናንብብ። ሐሰን በርሄ ደስታ ባላለው እድሜ 67 ነው። ሼህ ነኝ። ቃፍታያ ተወልጄ እዚህ ሁመራን ያደኩት። ትምህርቴንም እስከ 6 እዚሁ ነው ተማርኩት። የሁመራ መጣሪያ ዳባት አውራጃ ወልቃይት ወረዳ ነው የሚባለው። በ82 ዓመተ ምህረት ወያኔዎች ሲመጡ የቃፍታያ ህዝብ አናስገባም ብሎ ብዙ ሞቶ ብዙ ቆስሎ ብዙ ትግል አድርጓል። በብዛታቸው ገፍተው ከያዙት በኋላ ህገ መንግስቱ ከመጽደቁ በፊት ወደ ትግራይ እንዲካለል አደረጉ። ህዝቡ ግን ከዛን ጊዜ ጀምሮ አማራነን ቦታውን በጌምድር ሰሜን ክፍለ ሀገር እንጂ በትግራይ አይጠራም ብሎ ጥያቄ ያነሳ ነበር። እኛ ወልቃይት የሆነን የአማራ ተወላጆች በጣም እየተሰቃየንና እየተቸገርን እየኖር ነው። ይኸው አሁን እንደልባችን ሐሳባችንን በራሳችን ቋንቋ እየገለጽን ነው። ወደ ነበርንበት በፈለግነው ባደግንበት ቋንቋ እንድንናገር በመብቃታችን ደስታችን ወደር የለውም። ብዙ የወልቃይት ተወላጅ ከዚህ ተባሮ ጎንደር ሰፍሮ ነው ያለው። ደርግት የትግራይ ህዝብም ተጠቃሚ አይደለም። የተጠቀሙት የተወሰኑ ባለስልጣናት ናቸው። ልጆቻቸውን በውጭ ሀገር ያስተማሩ የደሃውን ልጅ አሰልጥነውና አስተጣቀው እያስገደሉ የስልጣን እድሜያቸውን ሲያራዝሙ የነበሩ ናቸው። ሌላ ተናጋሪ ቀጠሉ። አዲሱ አባተ ባላለው እድሜ 47 ነው። ተወልጄ ያደኩት እዚሁ ሁመራ ነው። በአማራነት ታስረው ከሄዱት አንዱ ነኝ። ተፈትቼ ከመጣሁ ገና ሳምንቴ ነው። ከአክሱም ጀምረን በእግራችን የመጣ ነው። እኔ ተወልጄ ካደኩ ጊዜ ጀምሮ የማውቀው ሁመራ የአማራ እንደሆነች የምትጠራውም በጎንደር ክፍለ ሀገር በወገራ አውራጃ በዳባት ወረዳ ሴቲት ሁመራ ተብላ ነበረ። ሌላው ቀርቶ ከአንደኛ እስከ 6ኛ ክፍል የተማርኩበት ትምህርት ቤት ገስጥ ይባል ነበር። እነሱ ሀውዜን ብለው ቀይረውታል። ሁመራ የብሔር ብሔረሰቦች መኖሪያ ናት። ከኩናማና ሱዳናዊ በተጨማሪ ቻድና ናይጄሪያ ሳይቀሩ እዚህ አሉ። እገሌ እገሌ የሚባባል አልነበረም። አሁን ግን እየተከፋፈለ መጥቷል። ምክንያቱም 1-5 አደራጅተውታል። እነሱ ራሳቸው እንኳን ይሄ አጋሜ ነው ይሄ አድዋ ነው እያሉ እርስ በራሳቸው የሚከፋፈሉ ናቸው። አሁን ተረኛው ተናጋሪ አቶ ማውሻ ገብረ እግዚአብሔር ናቸው። ትውልዴ ቃፍታያ ነው። በባአከር በማይካድራ በዳንሻ የሞተውን እናቱ ትቁጠረው። እኛ የ40 ዓመቱን ችግር ነው የምናወራው። የዛሬ 27 ዓመትማ ስልጣን ተቆናጠው ጭራሽ ውሽም አድርገውን የወጡብን። ከዛ ወዲያ ዘር ማጥፋት ነው የጀመሩብን። ያለቀውና የጠፋው የወልቃይት ሰው ተቆጥሮ አያልቅም። እናቱ ትቁጠረው። ስለዚህ እኛ አሁን ምንድነው ይያልን ያለነው? ይህ ሁሉ ግፍ ተፈጽሞብን ዘራችን ጠፋ፣ መሬታችን ተወረረ ነው። የሁመራን መሬት ያርስ የነበረው የትግራይ ህዝብ አይደለም፣ የህወሓት ማዕከላዊ ኮሚቴ ነው። ልጄን ስድር በአማርኛ ዘፈንክ ተብዬ የድንጋይ ናዳ ወርዶብኛል። አማቼም ከጎንደር ሲመጣ መኪናው የአማራ ታርጋ ለጥፏል በሚል ለአንድ ሰዓት ታስሮ ነበረ።
ተስፋዬ ወልደ ገብርኤል ይባላለሁ ብለው ራሳቸውን ያስተዋወቁ አዛውንት ደግሞ ማይኩን ተቀበሉ። የምኖረው ሰቲት ሁመራ ነው። እድሜ 65 ነው። እዚህ ከተቀመጥኩ 40 ዓመት አልፎኛል። አማራ ብቻ አልተበደለም። ተበዳዩ ራሱን የሚያውቀው ትግሬም አልተበደለም አይደለም። አሁን በደዎቹ ቢኖሩ ከፊታቸው በፈሰሰባቸውና በተፈረጁ በሰው ግፍ ሰርተዋል። ግን የሉም። ታሪካዊ ጥፋት ነው። ክፉ የሰራ ሰው በሰውም በእግዚአብሔርም ይጠፋል። የተበደለ ካሳብ ያገኝ ጥሩ ነበር። ግን ማንንም የሚሰጠው እግዚአብሔር ይመስገን ጣላቱ ለቋል ጠፍቷል። አሁን አገሬ ጋራ ከሆነ ይቅር ተባብለን ተፈቃቅረን እንዴት እንስራ የሚልንም እንፈልገው። አንዳንድ ቁጭ ብለን ያሳደግናቸው ልጆች ትግሬ አለቀላችሁ ዛሬ አታድሩም ይላሉ። እኛ ምን እናድርግ? አብረን አድገናል ተዋልደናል። ይሄን መፈራራት ምን አመጣው? እኛም እኮ ተበድለናል። እዚህ ከ40 አመት በላይ ተቀምጪ ቤት የለኝም በክራይ ቤት ነው የምኖረው። እኔ ትግሬ ነኝ። ትግሬ ከሆንኩ ለትግሬ ካዘኑ ታዲያ ለምን ቤት አልሰጡኝም? እየተራገምኩ ነው የኖርኩት። አሁን እንኳን ለአዲሱ መድረክ አደረሰን። ያለፈውን እንተው። እኔ የአገር ሽማግሌ ነኝ። አንተ ተው ይቅርብህ፣ አንቺም ተይ ይቅርብሽ ተባብለን አገሩን ለማሳደግን ሞክር እንጂ አንተ ትግሬ ነህ አንተ እኮ ሰው ገለሃል እያሉ መጠቋቆም ቢቆም ጥሩ ነው። የሰራው ጥፋት ካለ ከዚህ በላይ ቀርቦ ይፋረዳል። ዝም ብሎ ያሏልበት መጠቆም ቢቀር አደራ አላለው። በእኔ በኩል እንግዲህ የተጣላ ማስታረቅ ነው። አገሬ ጋራ ነው እየተባባልን ለምንድን ነው በክልል የምንጨቃጨቀው? የተበደለ ካሳውን አግኝቷል። በጉልበት ሄደ በጉልበት መመለሱም ቆንጆ ነው። አሁን ደግሞ የሁመራ ተወላጅ ነኝ ያለው ሰው ስማቸውን ሳይናገሩ ሐሳባቸውን እየገለጹ ነው። መጀመሪያ እናንተን ነው በጣም የማመሰግነው። ከአሁን በፊት እኛ ትግሬዎች ወይም እኛ ተጋሩ ተብሎ ነበር ስም የሚጠራው። አሁን ግን መድረኩን ስትከፍቱት እኛ ኢትዮጵያውያን በማለታችሁ በጣም ደስ ብሎኛል። ዛሬም ነገም እኛ ኢትዮጵያውያን መሆን አለበት። እኔ አማራ ስለሆንኩ እኔ አማራ ነኝ ማለት አልችልም። በኢትዮጵያዊነታችን ወክሉን። ዛሬም ነገም አማራ የሚባል ነገር የለም። እኛ ኢትዮጵያውያን ነን። ደማቅ ጭብጨባ ይሰማል። ከጭብጨባው በኋላ አቶ ጣሂር ሐጂ አብለጢፍ የሁመራን የቀደመ ታሪክ አብራሩ። እኔ የምናገረው ስለ ዳራው ነው። ዳራው ምንድነው? አሁን መያዝ ያለበት በ1973 ህወሓት ወልቃይት ሲገባ ህዝቡ እጁን ዘርግቶ ነበር የተቀበለው። በትግሉ ዘመን መሰቡን ከፍቶ አልጋውን አንጥፎን የተቀበላቸው ህወሓት እንደ ጉዑዝ ሆና የምትጨበጥ የምትዳሰስ ብትሆን ኖሮና የባለቤትነት መብት ቢጠየቅ ባለቤትነቱ የወልቃይት ህዝብ ነበር። ለምን? አብልቷል አጠጥቷልና። ለኢትዮጵያ ፖለቲካ ለውጥ ተገን ሆኖ የተቀበለ ህዝብ ነበር። በፐርሰንት ብናስቀምጣት እኮ ህወሓት 75% የወልቃይት ንብረት ነበረች። ይህንን ሀቅ መቀበል አለብን። ህወሓት ደደቢት እንደተወለደች እናውቃለን። ለቁም ነገር ያበቃት ህዝብና መሬት ግን ወልቃይት ነው። እነሱ የፈለጉት ግን የወልቃይትን ህዝብ ሳይሆን መሬቱን ብቻ ነበር። ለምንድን ነው ይሄ የሆነው? ቋንቋው ማንነቱ ስለተቀየረ ነው፣ ሌላ አይደለም። ስለዚህ አሁንም ታሪካዊውን ዳራ ተከትሎ የትውልዱ ማንነቱ ፍላጎቱና ህገ መንግስታዊ መብቱ መከበር አለበት። ከደርግ ውድቀት በኋላ ይሄ መሬት በማን እጅ ነበር? እውነት በወልቃይት ህዝብ ነበር? እዚህ ካላችሁ የትግራይ ተወላጆች ውስጥ ልዩ ሰዎች አላችሁ፣ ተናገሩ እንጂ ሐቁን እንነጋገር። መሬት አለን ብለን ጠይቀን መሬት የላችሁም ተብለን የተባረርን ሰዎች እኮ አለን፣ እናውቃለን። ለምን ይሄን ሐቅ አንናገርም? ይሄ አልተፈጸመም? በማንነቱ ሰው ወጥቶ እንዲሄድ አልተደረገም? ለምንድን ነው ዝም የምንለው? እነማን ያስተዳድሩን ነበር? እነተጠምቀ እነተኬ ናቸው። እዚህ ምን ይዘው መጡ? አፈሩን መሬቱን ይዘው ነው የመጡት። ተጠምቀ እዚህ ገመድ ሲሸጥ እናውቃለን። በደርግ ማረሻ ጥሎ የሄደውን ሲሰርቅና ሲሸጥ የነበረ ሰው ነው። ከዛስ 600 ሄክታር መሬት ይዞ በ47 ሄክታር ግብር እየከፈለ ነበር የሚኖረው። ይህንን ሀቅ ማንም ያውቀዋል? ለምን ዝም እንላለን? ከትግራይ ያልተወለደ ከወልቃይት ያልተወለደ ሰው የለም። በማንነቱ ግን ብዙ ተደርጓል። መንግስት ይሄዳል፣ መንግስት ይመጣል። ይህን ታሪካዊ ሂደት መቀበል አለብን። እኛ ዛሬም ነገም ህዝብ ነን።
ከነገ ወዲያም ህዝብ አለ። ኢትዮጵያዊነታችንን መጀመሪያም ነን መቀበል አለብን። ብሔር ሁለተኛ የሚመጣ ነው። ብሔር መርጦ የተወለደ የለም። ከሆድ ውስጥ እናቴ በዚህ ቋንቋ መርጠሽ ልጅኛ አላለ እንዴ? ህዝቡ ግን መብቱን ይጠይቃል። በህገ መንግስቱ መሰረት ያቀረበውን ጥያቄ ከመመለስ ይልቅ ተሳደደ፣ ተገደለ፣ ታሰረ፣ ተባረረ። መጨረሻውስ ምን ሆነ? ያ መሬት የሄደ አልሄደም። መሬቱ የኛ ነው። አስፋልት ሰርተንላችኋል፣ ከፈለጋችሁ ወደ ክልል 3 ሂዱ። መሬቱ ግን የትግራይ ህዝብ ነው ተባለ። በመጨረሻው ግን መሬቱን ታኬ ተሸክሞት አልሸሸም። ተጠምቀም ጠቅልሎ አልወሰደውም። ይዞት የተቀመጠው ያው ተፈጥሮ ነው። ሻቢያ እግዚአብሔር ይስጠው 27 አመት ሙሉ ጣላታችን ነው ያነስነው እግዚአብ የነበረው በነፍሳችን ደረሰልን። ሻቢያ ባይደርስልን ኖሮ በአራት አቅጣጫ በቆፈረው ጉርጓድ እንቀበር ነበር። ኤርትራ ከተነሳች አይቀር ዘንዳ ጉዳዩን አሳጥረን እናውራው። ህውሃት ወልዲያን ጠቅልሎ ጎንደርን ጎርሶ አዲስ አበባን በሮኬት ታዳክሞ ታላቋ ትግራይን ለማዋለድ የተኮሰው ጥይት ቡምራንግ ሆኖ ራሱን በረሃ ላይ በትኖታል። ጦሱ ግን ለንጹሃን ተርፏል። የኤርትራ ሰራዊት በሽራሮ በዛላምበሳና በጾርና መስመር ከመዋጋቱ በተጨማሪ 11 ከተሞችን ስለመዝረፉ መረጃዎች እየወጡ ነው። ከፋብሪካ እስከ ግለሰብ ጎተራ ማራገፍ የተለጠጠ ውንብድና የተፈጸመባቸው አካባቢዎች አሉ። አንዳንድ ቦታ ውጊያው ሳይልቅ ለስርቆት ሲጣደፉ ለጥቃት መጋለጣቸውም ተሰምቷል። ስማቸው እንዳይገለጽ የጠየቁ የሻቢያ መኮንን ወንጀላውን ሳያምኑ ሳይክዱም ይከራከራሉ። ወያኔ እኮ በኢትዮ ኤርትራ ጦርነት ከዚህ የከፋ ወንጀል ፈጽሞብናል። በግንቦት 2000 እንደ አውሮፓውያን አቆጣጠር ባረንቱ ላይ የሰማዕታት አስክሬን ያረፈበት ቦታን በግሬደር አርሶታል። ብቸኛ የነበረውን የሴቲት ባርካ ሆቴል ህንጻን በፈንጅ አፍርሷል። ከሰናፌ ከተሰኔ ለግንባታ የተገዙ ፌሮ ብረቶችንና የስኳር ክምችቶችን ዘርፏል። ከባርካም እጅግ ብዙ ከብቶችን ነርቷል። ታዲያ ይህ እውነት ቢሆን እንኳን በዚህ መንገድ ነው እንዴ ንብረታችሁን የምታስመልሱት? እኛ ሰራዊታችን እንዲዘርፍ አላዘዝንም። የተወራውንም እያጣራን ነው። ድንቄም ማጣራት ባለፈው ሳምንት አዲጎሹ አካባቢ የመሸጋውን ትህነግ ለመክበብ ማይገባ ወረዳ የመጣው የኤርትራ ወታደር እንደለመደው ለመዝረፍ ሲሞክር ጋፋት ብርጌድ በሚባለው የአማራ ልዩ ኃይል ተገጥቷል። የሻቢያ ድርጊት በእንጭጩ ካልተቋጨ አሊያም የፍትህ ዲፕሎማት ምንጭ እንደሚሉት የፕሬዝዳንት ኢሳያስ የመጨረሻ ፍላጎት ከኢትዮጵያ ጋር በኮንፌዴሬሽን መዛመድ በቶሎ ካልተተገበረ በትግራይ የድንበር ከተሞች የኤርትራ እንቅስቃሴ አደገኛ መሆኑ አይቀርም። የሲቪሊያን አስተዳደር አዋቅረው መታወቂያ ማደል ስለመጀመራቸው የተወራውንም በጥብቅ መከታተሉ ይመከራል። በነገራችን ላይ ሱዳንም በቅርቡ በወረረችው የበጌምድር መሬቶች ከፍተኛ ዘረፋ ፈጽማለች። በተለይ ባህረ ሰላም፣ መቻቻ፣ ጋላዘናይ፣ ረደም፣ ሉግዲ፣ አላው፣ አቡጢር፣ ደሎልና ነፍስ ገበያ ተጠቃሽ ናቸው። ጌታቸው ማሞ የተባሉ ኢንቨስተር ከሁመራ ረደም የእርሻ ቦታቸው የ32,456,024 ብር የሚገመት የደረሰ ማሽላ፣ ጥጥና ሰሊጥ ማሽነሪዎችንም ያካትታል ታጭዶ እንደተወሰደባቸው አመላክቷል። ከሁመራ ብቻ 17 ባለ ሀብቶች የ226,640,736 ብር ዋጋ ያላቸው ንብረቶች መዘረፋቸውን የሚዘረዘር ሰነድ ለፍትህ መጽሔት የሰጡት አቶ ጌታቸው እንዲህ ይላሉ። ህዳር 26 ቀን 2013 ዓ.ም ተመረጠ ከቀኑ 8 ሰዓት ተኩል ላይ የሱዳን ሰራዊትና የህወሓት ልዩ ኃይል በፈጸሙት ወረራ ከወጣትነት እስከ ጉልምስና እድሜ ያፈራሁት ንብረቴ ተዘርፏል። የእርሻ መሬቴም ተወስዷል። ግብርናውን ለማዘመን ከንግድ ባንክና ልማት ባንክ ተበድሬ የጀመርኩት መካናይዜሽን ቀልጧል። የዘረፉት ትላልቅ ንብረቶችን ብቻ አይደለም፣ በር፣ መስኮት፣ የመጸዳጃ ቤት ማስቀመጫ ሳህን አልቀራቸውም። የእኔን ካምፕ ሲዘርፉ ሰራተኞችን አንድ ቤት ውስጥ ቆልፎባቸው ነበር። ይህን ያደረጉት አብሯቸው የመጡትን ኢትዮጵያውያን ቅጥረኞች መልክ እንዳያዩም ይመስለኛል። የሱዳን ጦር ወረራውን እንዲፈጽም ያዘዘው የወታደራዊ ሽግግር ምክር ቤት ሊቀመንበር ጄኔራል አብዱል ፈታህ ቡሃሪ ሁለት ምክንያቶች እንዳሉት ይገመታል። ቀዳሚው መላ ሀገሪቱን ከሚዘውረው ምክትሉ ጄኔራል አህመድ ዳጋሎ ጋር የተነከረበት የስልጣን መተጋገል ነው። የዳጋሎ ዳርፉር
ዳግም የምናወጣው መነሾም የነቡርሃን ሴራ እንደሆነ ይወራል። ከካርቱም ሰሞነኛው ህዝባዊ ተቃውሞ ጀርባ ዳግም ዳጋሎ ይጣራል። ህዝባዊ ተቃውሞ ጀርባ ደግሞ ዳጋሎ ይጣራል። ክስተቱ ወደ እርስ በርስ ጦርነት የሚያድግበት እድል አለው። ሁለተኛው ምክንያት ኢትዮጵያ ላይ የቋጠረው ጭም ነው። የዛሬው ጄኔራል ቡርሃን በ1987 ጦርነት በሻለቃ ማዕረግ አንድ ሻምበል ጦር እየመራ ሲዋጋ ከሞት የተረፈው ከጥቂት ወታደሮች ጋር ሻሽቶ በመፈርጠጡ ነው። የተቀሩት ተደምስሷል። ይህንን ሽንፈቱን ሲያሰላስለው ሳይቆይ አልቀረም። በነገራችን ላይ ከሚሊሻ አመሪ ወደ ጄኔራል ማዕረግ የተስፈነጠረውና በዘር ማጥፋት የሚጠረጠረው ዳጋሎ ያኔ በዳርፉር አብዛኛው አካባቢዎች የመኪና መንገድ ባለመኖሩ ታጣቂዎቹ ጭፍጨፋውን የፈጸሙት ህወሓት በአልበሽር በኩል በሰጣቸው ፈረሶች እንደሆነ ይነገራል። ዳጋሎ ያደረጀው ዳአመ አልሰሪ ወይም ፈጥኖ ደራሽ ሰራዊቱ መደበኛው ይገዳደራል። የሆነ ሆኖ ነባሩ የሱዳን ጦር አካባቢውን ለቆ ከወጣ ከአንድ ቀን በኋላ የቡሃርኔ ሰራዊት ወረራውን ፈጽሟል። ወደ ሱዳን ከሸሸው የትግራይ ልዩ ኃይልም በግፍ እየቀጠሩ እንደሆነ መረጃዎች አሉ ይላሉ ኮሎኔል ጋሻው ስማቸው የተቀየረ። ከሶስት ሳምንት በፊት ሰላም ባህር በሚባለው አካባቢ በምሽት ለቅኝት የወጣ የኛ ቲም ለተመሳሳይ ግዳጅ ከተሰማራ የእነሱ ቲም ጋር ድንገት ተገናኝቶ በአማርኛ እጅስት ተባብሏል ሲሉ ለፍትህ የተናገሩት በማሳያነት ይጠቀሳል። በአናቱ ፍየል ከመዳኒትነቷ በተቃራኒው ነገረኛ መሆኗን አለመዘንጋት ይመከራል። ዋናው አጠቃቀሙ ነው። በበግምድር የነገሱት የጁየዋ እቴጌ መነን አጼ ቴዎድሮስን የፍየል እረኛ ያሉ አሸማቀው ከዙፋን ለማራቅ ታትረው ወበከንቱ መቅረታቸውን አስተውሶ የኦሮሚያ ብልጽግና አክራሪውን የቅማንት ቡድን በነጻ ዙውር ለማቀፍ ከመያደርገው ጥረት ቢታቀብ ይበጃል። በኩሽም በራያ መንጠላጠል ጎጂ ልማድ ነው። ኮርቻ ቀየራም ሁሉም ቦታ ይሰራ። በተቀረ አካባቢውን ከተነጎስት ብቻ ሳይሆን ከጨፌ ተሽሎክላችም መቅቶ መጠበቅ ያስፈልጋል። በወሽመጥ የገባ የትግራይ ውጊያ ከወታደራዊ አገዛዞች ይልቅ በፖለቲካ አመራሩ ላይ ያተኮረ ይመስላል። ልዩ ኃይሉን ቢያንስ በክፍለ ጦርና በብርጌድ ደረጃ የሚመሩትን ጄኔራል እናውቃቸዋለን። እስካሁን ግን የአንዳቸውንም ስም ከተማረኩት ወይም ከሞቱት ዝርዝር ውስጥ አልሰማሁም። እጅ ሰጡ የሚባሉት ጄኔራል ኮሎኔሎችም በአውደ ውጊያ የነበሩ መሆናቸው ያጠራጥራል። አሊያም ሰራዊታቸው የት ሄዱ ነው ብቻቸውን የተማረኩት? በየትኛው ግንባር በተደረገ ጦርነትስ ነው የሚሉት ጥያቄዎች በቂ ምላሽ ይፈልጋሉ። መከላከያ ራሱ የነሱ ዩ መስፍንን መገደል ሲነግረን ከነታጣቂዎቻቸው በሚል እንደነበር አይዘነጋም። ለባለስልጣናት ጥበቃ የሚመደብና ተዋጊ ኃይል ደግሞ ይለያያል። ምን ማለት ነው? ትግራይ የነበሩት ከ60 በላይ ጄኔራሎችና ያ ሁሉ ሰራዊት የት እንደደረሰ አለመታወቁ ግራ ገብ ነው። ቆላ ተንቤል ላይ ማሰልጠኛ አቋቁመው ምስሎችን አስገብተው እንደነበረ ሰምቻለሁ። ሰራዊቶቻችንም ከመደበኛ ወደ ሽምቅ እየቀየሩት መሆኑን ዘመቻውን አለቅጥ እንዳይራዘመው ያሰጋል። ይህ ከሆነ በጦርነቱ ከሚደርሰው ጉዳት ባልተናነሰ ኢኮኖሚው ወደ ባሰ ውድቀት መግባቱ አይቀሬ ነው። ሁነቱ ቢለያይም የሶቪየት ምጣኔ ሀብት የተራቆተው ለ10 ዓመት በተንኮራተተችበት የአፍጋኒስታን ዘመቻ እንደነበረ ልብ ይሏል። በጥቅሉ የኤርትራ ወታደሮች የፈጸሙትን የሰብአዊ መብት ጥሰት፣ ዘረፋና የተከሰተውን ረሃብ ከህግ ማስከበሩ ዘመቻ ነጥሎ ማየት ተገቢ ነው። ከሰራዊቱ ከርተውና ተቀንሰው ህወሓትን የተቀላቀሉ በሺህ የሚቆጠሩ ወታደሮች፣ መስመራዊ መኮንኖችና ጄኔራሎች ዛሬም እንደመሸጉ ነው። እነሱ ደግሞ ከልጅ እግሮቹ የልዩ ኃይል አባላት የተሻለ የውጊያ ልምድ እንዳላቸው አይካድም። መከላከያም የራሱን አገዛዞች ግዳጅ አፈጻጸም ቶሎ እየገመገመ የእርምት እርምጃ መውሰድ ይጠበቅበታል። ቀሪውን ሳምንት መለስበታለሁ። ከፍትህ መጽሔት የተወሰደ። ውድ የአቢሲኒያ ሚዲያ ቤተሰቦቻችን፣ ላይክ፣ ሼር፣ ሰብስክራይብ በማድረግ የአቢሲኒያ ሚዲያ ቤተሰብ ይሁኑ። ለመረጃ ቅርብ ይሁኑ። ታላቅ ነበር፣ ታላቅም እንሆናለን።